Look show. Look show be gramız mer. Wara wara swara wara kwasi risa kafani. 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 Kwasun bako da taral chalem. Kafani ota mesra mesrut. Liter akoro na pakin kwas wara sani tach. Be ke mesra akta cha. All American Kafani, Anthony Marshall. Baron Kwasun be taraga gawneta wal faram tanos ta koda drawtal. Zetana amsenyo deqa le negenyalen tetana kwal chemari deqa ye Magdin fishka bicha yitabekal. Anthony Marshall ga kwas igenyal. Anthony Marshall, Marshall, Marshall odwara melisotal Bruno Fernandes belgami wal faram tanos be fitnat kwas lemawtat yitarabarabo igenyalu berashbe yotaw kwas. Endemenim Khanam Kwasune banda otut Rafael Faran banda raqaw Asya raqaw kwas Marsan Medales kan si besaq yal temelekatno sechwasno Marsan be Wolves bakul be Kemes maqtaqa Akilman Le Marsan va de Gabi Marsala Shagara Shagaro Kwas. No maskarami gballeke de qala maskotar. Give so it a carbona pergin. Kwas wede uchotwal. Awunum ye Magdin Fishkap che itabekal deqa tetanaqwal. Bemerse metede hala meshemer. Yetenqasaqase yemesdal gin wotto tetwasochu yemekerer yemigenyo. Awun lemashemer. Yanatara igenyal. Kazi kwas bwara ye Magdin Fishkap minna famouslal. David De Gea Aya Cristiano Ronaldo misil bemeyaz ye Manchester United ragafiyoch meja la yeçafere ikenyalu barashimo atatanaqwal be Molineux Wolverhampton ke Manchester United yaderegu chwata be Mason Greenwood ge band labado Manchester United mulu 3 netib ke Molineux stadium izo tamelswal Manchester United ወደ ሞሊኒው ተግዞ ወልቨርሃምተንን በሜሰን ግሪንውድ አንድ ለባዶ አሸነፉ። ተመልሷል እስካሁን ድረስ የወልቭስ ሰዎች ማይክ ዲነን እየጨቃጨቋቸው ይገኛሉ። በኔቨስ ላይ ፖግባ በተጋጩበት ኳስ ለማንኛውም ማንቸስተር ዩናይትድ አሸነፉ ወጥቷል። ኦሊገናር ሶልሻየር ደጋፊዎቻቸውን የተሰናበቱ ይገኛሉ። ካሜዳ ይወጡ ይገኛሉ። በአጠቃላይ 245 ደቂቃ የተመለከትናቸውን ጨዋታውን ማንሳት እንችላለን። ሙሉ 90 ደቂቃውን እናንሳውና በአጠቃላይ ዩናይትድ ላይ ያየነው የወልቭስን ጨዋታ ላይ በጣም አንስተነው ነበርና ከተፎካካሪዎቹ አንጻር ከነ አሁን ትናንትና ሲቲና አይተናል አምስት ጎል ሲያስቆጥር አርሰናል ላይ ሌሎቹ ሁለቱ ለዋንጫ ይፎካከራሉ ተብለው የሚጠበቁት ቼልሲና ሊቨርፑል አቻ ሲወጡ አይተናል። ዚያብረን ከነዚህ ቡድኖች አንጻር ምንድነው ተስፋው ሮናልዶ እዚህ ቡድን ውስጥ ሲመጣ ምንድነው የሚጨምረው? ከአሁን ከፊታችን ካለው የኢንተርናሽናል ጨዋታዎች ረፍት በኋላ ምን አይነት ዩናይትድን ነው ምንነው የሚለውን አንድ ላይ ማንሳት ያለብን ይመስኛል። ዛሬ ቫራንን አይተናል፣ ሳንቾን አይተናል፣ እዚህ ቡድን ላይ ሮናልዶ ይጨመራል። እንደ አዲስ ሰው የተወለደውን ደህያን ዛሬ አይተናል። ብዙ ነገሮች ነው አዳዲስ ተጫዋቾች እንደ አዲስ የተነሱ ተጫዋቾች እንደ ደህያ አይተናል። እንደገና ደግሞ እዚህ ላይ ሮናልዶ ይጨመራል። ከተፎካካሪዎቹ አንጻር እንዴት ነው የሚለውን ነገር ማየት ያለብን ይመስኛል። ስለ ተጫዋቾች ጥራት ቀደም አንስተናል። ያ በቃ ያ ወረቀት ላይ ተህ የምትናገረው ነገር ነው። ይሄ ተከላካይ ከዚህ ይሻላል፣ ይሄ ወጣበት ይሄን ያለው፣ ይሄ ተጫዋች ይናሸንፋል። በሱ ከሆነ ለኔ በሊጉ ምናልባት ከምርጦቹ ሁለቱ ነው። እኔ የዩናይትድ ስብስብ ከቼልሲም ከሊቨርፑልም የተሻለ ነው። ምናልባት ከሲቲ ጋር ተመጣጣኝ ነው ብዬ አስባለሁ። ራሲቲ አንድ ደረጃውን የላቀ አጥቂ የሚያመጣ ከሆነ ለምሳሌ አሁን ሃሪኬንን ማግኘት አልቻለም፣ ሮናልዶን ማግኘት አልቻለም። በእርግጥ እሱ ብዙ ብዙ ውስጥ ስብስብ ነገሮች አሉት። አንድ አጥቂ ማምጣት ከቻለ ምናልባት ሲቲ የተሻለ ቡድን ነው ስብስብ አሉልን እንችላለን። በጥራትም በጥልቀትም ግን ይሄ ዩናይትድ ቡድን በሊጉ ካሉ ቡድኖች ከማንም አያንስም። እሱ ብዙ የሚያከራክር አይመስለኝም። ተጫዋቹን ምናነሳ ከሆነ የወጣባቸውን ገንዘብ ደረጃቸውን ከፊት ያሳኩትን ስኬት እና በብሔራዊ ቡድናቸው በቡድኖቻቸው የነበራቸውን ታሪክ ካየን ይሄ ቡድን ከማንም አያንስም። ግን ለዋንጫ ለመፎካከር ቢያንስ ከመጨረሻዎቹ ቀድም ሁላችንም ተስማምተናል ይሄ ቡድን ዋንጫ ማግኘት አለበት። ዋንጫ ባያገኝ ደግሞ ቢያንስ እስከ መጨረሻዎቹ ቀናት
እስከመጨረሻዎቹ ሁለት ሶስት አመት አደረስ መፎካከር ይኖርበታል። ይሄ ትንሹ ተበቃ ነው ከዩናይትድ ብለናል። ትንሹ የሚጠበቀው ነገር ቢያንስ በላሊግ እስከመጨረሻው መፎካከር እንዲችል ነው። ሲቲ፣ ሊቨርፑል፣ ቼልሲ ባሉበት ላይ የግድ ይብላ የግድ ማነው የግድ ዋንጫውን ያንሳል አንል እንችላለን። እስከመጨረሻዎቹ ሳምንታት ይፎካከር ቲንክ የብዙ ሰዎች ሐሳብ ነው። ያንን ለማድረግ ምን ይቀርዋል? ይሄ ቡድን ስብስብ እጅግ ይሳካል ስብስብ አለ። ተጫዋቾቹ እሱ በሚፈልገው መንገድ እንዲጮቱ ማድረግ የሚቻል አሰልጣኝም አለ። በጣም ታክቲካል ነው ወይ እንደ ዘመናዊ አሰልጣኞች ያንዳንዱ ነገር በዝርዝር ነግሮ በተደራጀ መንገድ የሚከላከል በተደራጀ መንገድ የሚያጠቃ የማጥቃት ፓተርን ያለው ቡድን መገንባት ይችላል ወይ? እሱ ሌላ መከራከሪያ ነው። ግን አንድ ሶልሻየር አንድ ድንቅ የሆነበት ነገር አለ። ምናልባት በዚህ ረገድ ያለፈው አመት ዚዳን ትንሽ ለየት ቢልም በመጀመሪያዎቹ የዚዳን የሪያል ማድሪድ አመታት ያየነውን የዚዳን ቡድኖች ይመስላል ዩናይትድ ለ በደረጃቸው እጅግ የላቁ ተጫዋቾች አሉት፣ በተለይ ሁሉም ቦታዎች ላይ። ከዛ ለእነዚህ እጅግ ለላቁ ተጫዋቾች ነጻነት በመስጠት ራሳቸውን የሚገልጹበት እድል በመስጠት ወይም መድረክ በማዘጋጀት እንደነ ብሩኖ ፈርናንዴዝ እንደነ ፖግባ አሁን እያጠቃ ያለው ግሪንውድ አይነት ተጫዋች ሮናልዶም ሲመጣ ራሳቸውን የሚገልጹበት መድረክ በማዘጋጀት ጨዋታዎችን ማሸነፍ የነዛን ተጫዋቾች የግል ብቃት መጠቀም ላይ ነው የሚያተኩረው። ስኬታ ማርጎታሉ ያው አንጻራዊ ስኬታ አግኝቶበታል። ምክንያቱም ቡድኑ እየተሻሻለ ነው የሄደው። ባለፈው ውድድር ዘመን ሁለተኛ መውጣት ይችላል። በጥሎ ማለፍ ውድድሮችም ዋንጫውን አያንሳ እንጂ በየአመቱ ከፍ ከፍ እያለ ሄዷል። ግማሽ ፍጻሜዎች ደረሰ። ባለፈው ውድድር ዘመን ደግሞ በአውሮፓ ሊግ ፍጻሜ ደርሷል። ዘንድሮ ደግሞ በቻምፒየንስ ሊግ ላይ ይጮታል። እዚህ በአንዳንድ መለኪያዎች ቡድኑ እየተሻሻለ ነው። በውጤትም ደረጃ ካየ ነው በየትኛው ሶልሻየር በሰበሰባቸው ተጫዋቾች በገነባው ቡድን እሱ ባዘጋጀው የጨዋታ መንገድ። ግን ይሄ በቂ ነው ወይ ለሊግ ዋንጫ ለመፎካከር? አይመስለኝም። የዛሬውም ጨዋታ የሳውዝሃምፕተኑም የጨዋታ ያሳየን ነገር ሊግን ለማሸነፍ በሊግ ውስጥ ከመጨረሻው ደረጃ ለመፎካከር ለተጫዋቾች ነጻነት መስጠት ብቻ የሚፈልጉትን እንዲያደርጉ መፍቀድ ብቻ እና ደግሞ በጣም አስደናቂ የመልሶ ማጥቃት ቡድን መገንባት ብቻ በቂ እንዳልሆነ ያሳየን ይመስኛል። አዎ ከነ ሲቲ ከሲቲ የበለጠ ነጥብ አለው። አሁን ከሊቨርፑልና ከቼልሲ እኩል ነጥብ አለው። ግን ቡድኖቹ ያደረጓቸውን ጨዋታዎች ካየን የዩናይትድ በአንጻራዊነት አነስ ያለ ነው። ቼልሲና ሊቨርፑል እርስ በርስ ተገናኝተዋል። ሲቲ ከቶተናምና ከአርሰናል ጋር ተገናኝተዋል። ስለዚህ ትንሽ አነስ ያለ ነው። 7 ነጥቦች ያለፉትን 3 ጨዋታዎች ላይገልጹት ይችላሉ። ከሳውዝሃምፕተን ጋር በእርግጥ ዩናይትዶችም እድሎች ነበሯቸው ጨዋታውን የሚያሸንፉበት። ግን በመጨረሻዎቹ ደቂቃዎች ያለቀለት ድል ደህያ አውጥቷል። አንድ ለአንድ ተገናኝቶ ምናልባት አንዱ ነጥብ ሊያጡበት የሚችሉበትን ድል የዛሬ 3 ነጥብ ተአምር ነበር። ጨዋታው ስናነሳ እንደነበረው ሲቲ ወይ ሊቨርፑል ወይ ቼልሲ በዚህ መንገድ ጨዋታዎችን ይበለጣሉ ወይ ጥያቄ ልናነሳ እንችላለን።